ሰላም እንዴት አደራችሁ? ዛሬ ደግሞ ማሳያችሁ ኬክ እንዴት እንደምንጋግረው አሳያችኋለሁ። እዚህ ጋር የተዘጋጀ ዱቄቱ ሁሉ ነገር ተስተካክሎ የተዘጋጀ ዱቄት አለ። እሱ እንዴት እንደምንጋግረው አብረን እናያለን ማለት ነው። ከዛ እንዲህ ከደባለቅን በኋላ ትንሽ ወደዚህ እንቀንሳለን። ለምን እንደምንቀንስ በኋላ አሳያችኋለሁ ማለት ነው። ከዛ ይሄንን ራሱ የተዘጋጀ ዱቄት ነው ብያችኋለሁ። እሱን አውጥተን ከጨመርን በኋላ መልሰን ከዛ እንዲህ በደንብ አድርገን ከመታነው በኋላ አሳያችኋለሁ። ከዛ ይሄንን እንደዚህ ካስቀመጥን በኋላ እዚህ ጋር ቀደም የቀነስነው ከዛኛው የቀነስነው እንትን አለ። እሱን ደግሞ ቻኮሌት ከለሩን ሙሉውን ሳይሆን ግማሹን እዚህ ላይ አብረን እንመተዋለን ማለት ነው። ግማሽ የሚያለውን ለከለር ለመጠቀም ስንፈልግ እንደዚህ ቀላቅለን ማድረግ ይቻላል ማለት ነው። ከዛ እሱንም እንደዛኛው አብረን እንደባልቀዋለን ማለት ነው። እንደዚህ አድርገን ከመታነው በኋላ ይሄን መጋገሪያችንን እናዘጋጃለን ማለት ነው። ከዛ ይሄንን ሳህኑ ላይ እንቀባዋለን ማለት ነው። እናመጣና በሁለት አይነት እቃ ያዘጋጀነውን እዚህ ላይ እንጨምራለን ማለት ነው። ቻኮሌቱን ደግሞ ከላይ እናደርገዋለን ማለት ነው። እንዲህ አድርገን ካደረግን በኋላ ለአንድ 10 ደቂቃ ያህል እንጠብቀውና ከዛ 350 ዲግሪ ላይ 40 ደቂቃ ያህል እናበስለዋለን ማለት ነው። ከዛ በኋላ ያለውን ደግሞ
አብረን እናየዋለን ማለት ነው። እና ሲበስሎ ሲወጣ ደግሞ ምን አይነት ኬክ እንደሆነ አብረን የምናየው ይሆናል። እስከዛ ድረስ እንደዚህ አድርገን ነው የምንለው። እሺ እንዴት ናችሁ? አሁን ደግሞ ኬካችን በስሎ ወርዷል። እንደዚህ ይመስላል። የሰራሁት በልብ ቅርጽ ሳህን ነው። እስቲ ገልብጠ ነው እንያ ያችሁ በጣም የሚያምር ቆንጆ ኬክ መጋገር እንችላለን ማለት ነው። እዚህ ጋር ግን ሁላችሁም በየቤታችሁ እንድትሞክሩት ሞክሩት እላለሁ። የኔ መሰለ ኬክ ጋግረናል ማለት ነው። የልብ ቅርጽ ነው። አንዳንዴ ብዙ ጊዜ ለኬክ ስንጋግረው በልብ ቅርጽ የምንሰራቸው ነገር ለቫላንታይንስ ዴይ ነው። እኔ ግን ያው ስንትኑን ስላገኘሁት ይሄን የመሰለ ኬክ ጋግሬያለሁ ማለት ነው። ሁላችሁም በየቤታችሁ ሞክሩት እላለሁ። መልካም ቀን። ያው የበዓል ሰሞን ስለሆነ ዳቦችንም ጋግረናል። ያው ዛሬ ለየት የሚያደርገው ዳቦ አቦካኩ ለገና እንዳያችሁት ነው። ግን ዲዛይኑን ነው የቀየርኩት እንጂ ያው በዓል ሲሆን በየቤታችን ጉድ ጉድ እንላለን። ትንሽ ይቀዝቅዝና እስቲ እናየዋለን። እንደነገርኳችሁ ዳቦ የተጋገረው ዳቦ ትንሽ ቀዝቀዝ ብሏል። እንደዚህ ይመስላል። እስቲ ለመገልበጥ እንሞክር። ዋው እንደዚህ ቆንጆ የሆነ ዳቦ መጋገር እንችላለን ማለት ነው። ይሄ ከስሩ ያለው ነው። ወደዚህ ደግሞ እንገልብጠዋለን ማለት ነው። የበዓል ዝግጅት እንደመሆኑ መጠን እንደዚህ አድርገን ሰርተናል ማለት ነው። እና ይሄን ይመስላል። ያው ሁላችሁም እንኳን ለጥምቀት በዓል በሰላም በጤና አደረሳችሁ እላለሁ። ያው እንግዲህ የጋገርኩት ለበዓል ብዬ ነው። ጥምቀት በዓል ያው ዛሬ ከተራው ይወጣል፣ ነገ ይከበራል። ለዛ ብዬ ነው የጋገርኩት። ኬኩ ይሄን ይመስላል እንደተከታተላችሁት። ዳቦ ደግሞ ያው ዳቦ ሳቦካ አቦካኬ አንድ አይነት ነው። ምንም አይነት የተለየ አቦካክ አላቦካም። ግን ያው አንዳንዴ ደስ ሲለኝ ዲዛይኖቹን እቀያየራለሁ እንጂ አንድ አይነት ዳቦ ነው መጋገረው ማቦካው ማለት ነው። ለዚህ ስለተከታተላችሁም በጣም አመሰግናለሁ። ሁላችሁም መልካም የጥምቀት በዓል እላለሁ። መልካም ቀን